አይደብራትም እንዴ? እቺ ደግሞ ምን ኮሜንት አበዙበት እኮ። ምንድን ትለ እኛ ጋር መብራት የለም እና እኔ መብራት የለኝ እንዴ? ትንሽ አታፍር? በአደባባይ እንደዚህ ቡና ስትጠጣ ትንሽ አንተ ወይኔ እኔ አታፍር? በአደባባይ እንደዚህ ኮፊ ስትጠጣ ምናምን አታፍር? አንተ ማስለወክ ነው። የባለፈው ክሊፕ ሰራች ሞዴሏ ምናምን ራቁቷን ሆነ ምን አገባ የፈለጉትን ብለት ደግሞ የሆነ ጽፌዋል አውራ ዘለል አግድም አደግ ቃላት ራሱ በጣም በቃ የሆነ ማስረቡ ክነዋን ተቆይ አለባበስ ሆ ምናምን እያልክ የምትተቻኝ ለምዶብኝ ቁጭ በይና ብናወራ ይሻለም። እንደ ምን ሆነሽ ነውሆነሽ አለ ምን መሰለሽ አለው ብዬ ነው እንጂ በዚህ ነበረ መሰነክሽ። ልክ ነሽ፣ ግን ቁጭ በይና እናወራ፣ ቁጭ በይና እናወራ ከአንተ ጋር እዛው ርቀት ጠብቅ በእናት ይሻላ። እንደዚህ ይሻላል እንዴ? እንትን እኮ ነው አየሽ፣ አሁን ክሊፕሽ ላይ በጣም ተገላልጠሽ ነበረ። እንደዛ ሩብ ጉዳይ ለአስር ጉዳይ ሆነሽ ነው ብዙ ነገር። አሁን እኮ እንደ ሸፈን ብለሽ ከጀርባ ብለን እናስባለን። አሁን ቢያንስ አይደለን እንዴ? ይቅርታ፣ አሁን እኮ ክሊፕ እየሰራሁ አይደለም፣ መደበኛ ኑሮዬን ነው እያደረግኩ ያለሁት። ገብቷል? ሰው ለማግኘት ካፌ ለካፌ በሰው መሀል እንደዚህ ይደረጋል እንዴ? አየሽ፣ እንደ ክሊፕ ይደረጋል? አልገባኝም። ያ እኮ ስራዬ ነው እኮ። እኔ ምን አልኩ ታዲያ? አራት ሰው መሀል ላይ እንደዚህ ለብሶ መሄዱ መገላለጡ ካሳፈረሽ ለሚሊየን ህዝብ ተገላልጥሽ አይደል እንዴ? ለቀቅሽው ማለት እንዴ? አሁን እኮ ሸፈን ብለሽ አራት ሰው መሀል ከበደኝ፣ ካፌ ምናምን ሰው ለማግኘት ጥቂት ሰው ለማግኘት ከበደኝ ብለሽ ሸፈን ብለሽ ነው የመጣሽው። ሚሊየን ህዝብ ለሚያዩ ቪዲዮ ደግሞ ተገላልጠሽ መጣሽ። እና የትኛው ነው የሚሻል እኮ አየሻ? እኔም እኮ እሱን ብዬ ነው ሸፈን ሲል እንዲ ጥሩ ነው ቢያንስ አይደል እንዴ? ሰው ቤትም እኮ ሲኬድ የሆነ ነገር ሲገዛ ውድ ነገር ምን ይደረጋል? ሸፈን ይደረጋል አይደል? እና ስጦታ እኮ ነው ሸፈን መደረግ መጠቅለል አለበት አይደል? ተይ እንጂ። እና በሚቀጥለው ታዲያ ስሰራ የሚቀጥለው ክሊፕ ላይ ያቀርባል ልብስ ላይ እሱ ላይ ደግሞ በአግባቡ ማለት ትክሰኛለህ ወይ? የሆነ ባህላዊ ድምፃዊ ምናምን ልፈልግና ክሊፕ ስራ ባህላዊ ልብስ ለል ቆንጆ አድርጌ ነው ማወራለሽ። አያሳስብሽ። በደንብ ስትለብሽ፣ በአግባቡ ስትለብሽ፣ እንደኛ አመለካከት፣ እንደኛ ባህል፣ እንደኛ ስራ ስትሆኝ እና እንደዛ ብጥልጥል ያደረግከኝ እንደዛ ለበስሽ ብለህ ነው? በቃ ታዲያ እሱማ እንደዛ ሲሆን ጥሩ ነው። እንደዛ ብትለብሽ አሪፍ። ኦኬ፣ መልካም። ጥሩ ላይ ነሽ ያለሽ፣ ግን በጣም አስደንግጠሽኛል። እንደዚህ ነው እንዴ የምታመረው? አረ እኔ እኮ ምን ልቀጥሉላ ብያለሁኝ እኮ። አይ በቃ በጣም አስደነግጥሽኝ እኮ። ቦርሳ እያያዘሽ ምናምን ራሱ የሆነ እንዴ የሚከብድ እኮ ነው። ተመልካቾቻችን ራሱ ነው እንደዚሁኝ የገጠመኝን ታሪክ ምናምን ካልሰራሽ ብሎኝ ነው። እንደዚህ ገጥሞል እንዴ? ቆይ አልገባኝ። አዎ አሁን ልትፈነከቱላ ደርስ ምናምን ነው እንደዛ የምትችኝ? ስነ ስርዓቱ ነው በዚህ አይነት ገራ ብዙ ነገር ይገጥማል፣ ትፈነካከታለህ። ለማንኛውም ግን የፕሮግራሙን ይዘት